ሰላም እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን የምናየው ፎርሙላስ ኦፍ ባይነሪ ኮምፓውንድስ ባለ ሁለት ኤለመንት ውህዶችን ፎርሙላ እና ቀመራቸውን እናያለን። ባይነሪ ኮምፓውንድ የሚባሉት ሁለት ኤለመንትስ አንድ ውህድ ሲሰጡ ማለት ነው። ውህዱ ከሁለት ኤለመንት ያልበለጠ ወይም ሁለት ኤለመንቶችን ብቻ የያዘ ማለት ነው። ለምሳሌ ዝጋ ሶዲየም ክሎራይድ የሚባል ውህድ ወይም ኤለመንት ሶዲየም እና ክሎሪን ሁለት ኤለመንቶችን ብቻ ነው የያዘ። እዚህ ጋር ሃይድሮጂን ብሮማይድ የሚባል ኮምፓውንድ ወይም ውህድ ሃይድሮጂን እና ብሮሚን የሚባል ኤለመንት ነው የያዘው። ኮፐር ኦክሳይድ የሚባል ኮፐር እና ኦክሲጅን የሚባል ሁለት ኤለመንቶችን ብቻ ነው የያዘው። እዚህ በብራኬት ውስጥ የምታዩት በሮማን ነምበር የተጻፈው እንደተማማር ነው ቫለንስ ነምበር ወይም ኮምባይኒንግ ፓወሩ ማለት ነው፣ የማጣመር ኃይሉ። ኦክሲጅንን ከኮፐር ጋር ያጣመረ ኃይል ሁለት ነው ወይም ቫለንስ ነምበር ሁለት መሆኑ ነው የሚነግር። ስለዚህ ባይነሪ ኮምፓውንድ የምንላቸው ሁለት የተለያዩ አተሞችን ወይም ንጥረ ነገሮችን የያዘ። ለምሳሌ ሶዲየም አንድ ኤለመንት ነው፣ ክሎሪን አንድ ኤለመንት ነው፣ ሃይድሮጂን አንድ ኤለመንት ነው፣ ብሮሚን አንድ ኤለመንት ነው፣ ኮፐር አንድ ኤለመንት ነው፣ ኦክሳይድ አንድ ነው። ስለዚህ እነዚህን ባይነሪ ኮምፓውንድስ እንላቸው። ባይ ማለት ሁለት ማለት ነው፣ የግሪክ ወርድ ነው። ባይ ሚንስ ቱ፣ ባለ ሁለት አተም የሆኑ ውህዶች። ስለዚህ የእነዚሁን ፎርሙላ እንዴት እንደምጻፍ እናያለን። እንግዲህ ፎርሙላ የሲምቦሎች ስብስብ እንደሆነ እንዴት ውህዶች አንደኛው ኤለመንት ከሌላኛ ቦንድ እንዳደረገ እና ውህድ ውስጥ ያሉትን ይዘቶችን ወይም ኮምፖዚሽኖችን የምንገልጽበት ዘዴ ነው ፎርሙላ ያለው። አሁን ሶዲየም ክሎራይድ ማለት ኖርማል ጨው ማለት ነው፣ ቤት ውስጥ የምንጠቀመው ጨው። ሶዲየም ክሎበን ሶዲየም እና ክሎሪንን ይይዛል ማለት ነው። ይሄ ፎርሙላ ወይም ይሄኛው የጨው ኬሚካል ፎርሙላ ጫው በውስጡ ምን እንደያዘ ይነግረናል። ሶዲየም እና ክሎሪን ንጥረ ነገሮች እንዳሉት ይነግረናል ማለት ነው። ሃይድሮጂን ብሮማይድ ይሄ አሲድ፣ ሃይድሮጂን ብሮማይድ የሚባል አሲድ ነው። ሃይድሮጂን እና ብሮሚን የሚባሉ ንጥረ ነገሮች እንዳሉት ይነግረናል። አሁን ዋናው የትምህርታችን ዓላማ እንዴት ነው ባይናሪ ወይም ሁለት ንጥረ ነገሮችን የያዙትን ውህዶች እንዴት ኬሚካል ፎርሙላቸውን መጻፍ እንችላለን የሚለው ነው የምናየው። ባይነሪ ኮምፓውንድ ወይም ባለ ሁለት ኤለመንት ውህዶች ከሜታል እና ነን ሜታል የተሰሩ ከሆኑ እና ቫለንሲ ነምበራቸው ወይም የማጣመር ኃይሉ እኩል ከሆነ ወይም ተመሳሳይ ከሆነ አንድ ፎርሙላ በሲምቦል ብቻ እንገልጻለን ማለት ነው። ለምሳሌ እዚህ ጋር የምታዩ ሶዲየም ክሎራይድ ውስጥ ሶዲየም ሜታል ነው፣ ቫለንስ ነምበር አንድ ነው። ክሎሪን ነን ሜታል ነው፣ ቫለንስ ነምበሩ ኔጌቲቭ አንድ ነው። አንድ ከኔጌቲቭ አንድ ጋር ስለምጣፋ ሳብስክሪፕት ወይም እዚች ጋር የምንጽፈው ቁጥር አንጽፈው፣ ምክንያቱም እኩል ስለሆኑ አንድ ከአንድ ጋር ስለሚጣፋ ሶዲየም ክሎራይድ ብቻ ይሆናል ማለት ነው። በአጠቃላይ ባይነሪ ኮምፓውንዶች ከሜታል እና ከነን ሜታል ከተሰሩ እና ቫለንሲ ነምበራቸው እኩል ከሆነ ኬሚካል ፎርሙላው ምን ይሆናል? የኤሌመንቶቹ ሲምቦል ይሆናል ማለት ነው። እዚህ ጋር ሃይድሮጂን ቫለንሲ ነምበር አንድ ነው፣ ብሮማይድ ቫለንስ ነምበር ኔጌቲቭ አንድ ነው። ሳይኑን ትተን አንድ ብለን እንወስዳለን። አንድ ከአንድ ጋር እኩል ስለሚሆን ስለምጣፋ ሃይድሮጂ ኤች ቢ አር ይሆናል ማለት ነው። በሲምቦል ብቻ ኬሚካል ፎርሙላ እንገልጻለን። እንግዲህ ኬሚካል ፎርሙላ የሲምቦሎች ስብስብ ነው ብያቸዋል። ኮፐር እዚህ ጋር ኮፐር ሜታል ነው፣ ብረት ነው። ኦክሲጂን ነን ሜታል ነው። ኮፐር እዚህ ጋር እንደምታዩት ቫለንሲው በሮማን ነምበር ስላለ እናውቀዋለን ሁለት ነው። ኦክሳይድ ወይም ኦክሲጂን ቫለንስ ነምበር ሁለት ነው።
ለዚህ ሁለት ከሁለት ጋር ስለምጣፋ ቁጥሩን ሳንጽፈው ዝም ብለን በሲምቦል ብቻ ኬሚካል ፎርሙላ እናያለን። እንዴት ነው እነዚህ ሁለት መሆኑን ያወቅ ብሮ ኦክሲጅን ነገት ሁለት መሆኑን ያወቅ እንዴት ነው ብሮምን አንድ መሆኑን ክሎርን አንድ መሆኑን? እስቲ የትናንት መጀመሪያ ያየነው ቫለንስ ነምበር ላይ ያየነውን እንከለስ እስቲ። እዚህ ጋር የምታዩት ሶዲየም ሜታል ነው አይደለ? ሜታል በዚህ በኩል ያሉት እነዚህ ሜታል ናቸው ብለናል። እነዚህ ሜታል ናቸው። ኔን ሜታሉ ከዚህ በኋላ ያለው ብረት ያልሆነና ብረታማ የሆነ ሶዲየም ግሩፕ ዋን አንደኛ ግሩፕ ላይ ስለሆነ ቫለንስ ነምበር ወይም ኮምፓውንዲንግ ፓወር አንድ ነው ብለን ተማመን። በዚህ በሁለተኛ ግሩፕ ብርሊየም፣ ማግኒዥየም፣ ካልሲየም፣ ስትሮንሺየም፣ ባሪየም፣ ራዲየም እነዚህ ሁሉም ሁለት። በሁለተኛ ግሩፕ ያለው ቫለንስ ነምበሩ ሁለት ነው። እዚህ ጋር ይሄ ሁለት ብለን ወደዚህ እዚህ ጋር የረዥሙ ጋር ነው የምንለው ሶስት እንላለን። አራት፣ አምስት፣ ስድስት እያለ ኦክሲጅን ስድስተኛ ነው። ግሩፑ ወይም ንጥረ ነገሩ ፔሪዮዲክ ቴብል ላይ ያለበት ከአምስት በላይ ከሆነ ከስምንት ቀንሰ ነው የምናገኘው ተባብለናል። እዚህ ጋር ክሎሪን ሰባተኛው ላይ ነው። ስምንት ሲቀነስ ሰባት አንድ ነው ማለት ነው። ለዚህ ቫለንስ ነምበሩ የክሎሪኑ አንድ ይሆናል። እዚህ ጋር የሶዲየሙ ግሩፕ አንድ ላይ ስለሆነ አንድ ነው። አንድ ከአንድ ጋር ስለሚጠፋ ሶዲየም ክሎራይድ ብቻ ይሆናል ማለት ነው። የኤለመንት የንጥረ ነገሩን ሲምቦል እና ሲምቦል ብቻ እናስቀምጣለን ማለት ነው። ሃይድሮጂንም አንደኛ ላይ ስለሆነ ብረት ስላይደ ለዚህ በሌላ ከለር ለየት ባለ ከለር ነው ሃይላይት የተደረገው። ይሄ ለምንድን ነው? ብረት አይደል? ሃይድሮጂን ብረት ስላይደለ ሌሎቹ ብረት ናቸው ወይም ሜታሎች ናቸው። ሃይድሮጂን ነን ሜታል ነው። ብሮሚን ነን ሜታል ነው። ግን ሃይድሮጂን ግሩፕ አንድ ላይ አንድ ቫለንስ ያለው ብሮሚንም እዚህ ጋር ሰባተኛ ላይ ስላለ ስምንት ሲቀነስ ሰባት አንድ ስለሆነ አንድ ከአንድ ጋር ስለሚጠፋ ይሄ ነው። ኮፐር ሁለት እዚህ ጋር ቫሪያብል ቫለንስ ያላቸው ብለን አይተናል። ሁለት እና ከዚያ በላይ ያሉት ብለን ይሄ አሁን ለምሳሌ አንድ ቫለንሲ ነምበሩ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። በዚህ ጊዜ ሁለት ነው የሆነው። ይሄ በሮማን ነምበር ብናየው ሁለት መሆኑን ያሳየናል። ሁለት ከሆነ ኦክሲጅን ስንተኛ ግሩፕ ላይ ነው ያለው? ስድስተኛ ግሩፕ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት እንዲህ ነው የሚቆጠረው። ስለዚህ ኦክሲጅን አቶሚክ ነምበር ስምንት ነው። ስድስተኛ ግሩፕ ላይ ስላለ ቫለንሲውን ለማግኘት ስምንት ሲቀነስ ስድስት ነው። በአጠቃላይ ከአምስት በላይ ያሉትን ከስምንት ቀንሰን ነው ቫለንስ የምናገኘው። ስለዚህ ስድስት ሲቀነስ ይቅርታ ስምንት ሲቀነስ ስድስት ሁለት ይሆናል ማለት ነው። ሁለት የኮፐር ሁለት አለ፣ የኦክሲጅን ሁለት አለ። ሁለት ከሁለት ጋር ስለምጣፋ ሲምቦሉ ብቻ ይሆናል ማለት ነው። ሲዩኦ ይሆናል ማለት ነው። ኬሚካል ፎርሙላ የባይናሪ ኮምፓውንድ እንዴት እንደምጻፍ እስቲ ቀጥለን ስቴፖች አሉ፣ ስቴፖቹን እንይ እስኪ። እንዴት ባይናሪ ኮምፓውንዶችን ወይም የባይናሪ ኮምፓውንዶች ኬሚካል ፎርሙላ መጻፍ እንደምቻል ስቴፖች አሉ፣ በቀላሉ ለመጻፍ የሚረዱን ስቴፖች አሉ። እስቲ እነሱ እንይ። የመጀመሪያ ስቴፕ ምንድን ነው የምለው? Write down the symbols for the element in the compound. ለምሳሌ አሁን ባይናሪ ኮምፓውንድ ካለ ሶዲየም ክሎራይድ ሊሆን ይችላል፣ ኮፐር ኦክሳይድ ሊሆን ይችላል። እነዚህ የእነዚህን ሲምቦል መጀመሪያ ጻፉ ነው የምለው። አሁን ሶዲየም ኦክሳይድ ሶዲየም በኤንኤ ነው ሲምቦላይዝ የሚደረጉ ምልክቱ፣ ኦክሳይድ በኦ ነው ምልክቱ፣ ካልሲየም በሲኤ ነው፣ ክሎራይድ በሲኤል ነው። ይህ እነዚህ ሲምቦሎች ናቸው። መጀመሪያ ምንድን ነው የምለን? ሲምቦሎቹን የኤሌመንቶቹን ሲምቦል ጻፉ ነው የምለው። አልሙኒየም ኦክሳይድ ኤኤል ነው ሲምቦሉ፣ የአልሙኒየሙ የኦክሳይዱ ኦ ነው። ለብቻ ጻፍ ነው። መጀመሪያ ስራችን የሆነው ሲምቦሎቹን መጻፍ ነው። ሁለተኛ ስቴፕ ራይት ዘ ቫለንሲ ነምበርስ አባቭ ዘ ሲምቦል። አሁን ቅድም ፔሪዮዲክ ቴብል ላይ ያየናቸውን ኮምባይኒንግ ፓወር ወይም ቫለንሲ ነምበር አናት አናታቸው ላይ መጻፍ። ለምሳሌ ሶዲየም አንድ ነው ቫለንስ ነበር፣ እዚህ ጋር አንድ ብሎ መጻፍ። ኦክሲጅን ሁለት ነው፣ ሁለት ብሎ እንደዚች መጻፍ። ካልሲየም ሁለት ነው፣ እዚች መጻፍ። ክሎሪን አንድ ነው፣ ሁለት እንዲህ ብሎ መጻፍ። እንዴት ይሄ ሁለት፣ ይሄ አንድ፣ ይሄ ሶስት፣ ይሄ ሁለት የሆነበት ምክንያት ቅድም ባየነው መሰረት ፔሪዮዲክ ቴብል ላይ ያሉበት ግሩፕ ላይ ሶዲየም ግሩፕ ዋን ስለሆነ አንድ ቫለንስ ያለው፣ ካልሲየም ግሩፕ 2 ላይ ስለሆነ ሁለት አለው፣ አልሙኒየም ግሩፕ 3 ስለሆነ
3 አለው ማለት ነው። ኦክሲጅን 6ኛ ላይ ስለሆነ 8 ቀነስ 6 2 ይሆናል። ክሎሪን 7ኛ ላይ ስለሆነ 7 ቀነስ 6 8 ቀነስ 7 1 ይሆናል ማለት ኦክሲጅን 2። ስለዚህ አናታቸው ላይ መጻፍ ነው ቫለንስ ነምበር ሁሉ ስቴፕ 2 ይሆናል። ይሄ እንደንዳቸው ጻፈን ሶዲየም 1 እንደሆነ ኦክሲጅን 2 ካልሲየም 2 ነው ክሎሪን 1 ነው አናታቸው ላይ ጻፈን። አልሙኒየም 3 ነው ኦክሲጅን 2 ስለሆነ አናታቸው ላይ መጻፍ ነው። ቫለንስ ነምበር ሲምቦሉ አናት ላይ አስቀምጡ ነው ማለት አስቀምጠናል። ሶስተኛ ስቴፕ ነው። ሶስተኛ የሚለን ክሪስ ክሮስ ዘ ቫለንስ ነምበርስ ኤንድ ፑት ዘ ነምበርስ ቢሎው ዘ ሲምቦል። እነዚህ ቫለንሲ አናት ላይ ያስቀምጥናቸው ለምሳሌ ሶዲየም 1 እዚህ ላይ አስቀምጥን የኦክሲጅን እነዚህን ክሪስ ክሮስ አድርጉ እና በሲምቦሎቹ ስር አስቀምጡ። ይሄንን ወደዚህ ክሪስ ክሮስ ካደረኩ 2 በሶዲየም ስር ይሆናል ማለት ነው። ይሄቺ 1 ወደዚህ ክሪስ ክሮስ ካደረኳት 1 ትሆናለች ማለት ነው። እዚህኛው ክሪስ ክሮስ እናደርግ የሶዲየምን ወደዚህ ማምጣት ማለት ነው። የኦክሲጅንን ወደ እነዚህ ቁጥሮችን በተቃራኒው ሲምቦሎች ስር ማስቀመጥ ይሄው 2 በሶዲየም ስር ይሄኛው 1 ስለሆነ 1 ብንጽፍም ባንጽፈውም ስለሚታወቅ ነው የተወው ነው። ይሄ እንዴት ተብሎ ነው ይሄ ፎርሙላ ኦፍ ሶዲየም ኦክሳይድ ይሆን። አሁን የሶዲየም ኦክሳይድ ፎርሙላ ጻፉልኝ ብላችሁ ይሄንን ነው የምትሰጡኝ። ግን የምትከተሉት ስቴፕ አሁን የመጣንባቸው ሶስቶቹ ናቸው ማለት ነው። ሌሎቹንም በዚህ መልኩ መስራት እንችላለን ማለት ነው። እዚህ ካልሲየምን እዚህ ጋር ሁለቱን በክሎሪን ስር ይሄኛውን በአንድ ስር አንድ ስለምትታወቅ ነው ማንጽፋት። እዚህ ጋር አንድ ሁሌ አንጽፋት። ይሄ ካልሲየም ክሎራይድ ይሄ ማለት የሚነግረን ምንድን ነው? ካልሲየም ቫለንስ 2 ስለሆነ 2 ክሎሪን ያስፈልገዋል ማለት ነው ኮምፓውንድ ለመስራት። እዚህ ጋር ሶዲየም ቫለንስ 1 ነው ኦክሲጅን 2 ነው። ኦክሲጅን 2 ከሆነ ቫለንስ ነበር 2 ካለው 2 ኮምባይኒንግ ፓወር ስላለው 2 ሶዲየም ያስፈልጋል ማለት ነው ቦንድ ለመስራት ኮምፓውንድ ሶዲየም ኦክሳይድ ለመስራት። ለዚህ ነው 2 እዚህ ጋር 2 እንደሆነ የምናገረው። እዚህኛ አልሙኒየም 3 ነው እንደዚሁ ኦክሲጅን 2 ክሪስ ክሮስ አድርገን እናስቀምጥና እዚህ የኦክሲጅን 2 አልሙኒየም ስር አልሙኒየም የአልሙኒየም 3 ኦክሲጅን ስር ይሆናል ማለት ነው። ስለዚህ አልሙኒየም 3 ቫለንስ ስላለው 3 ኦክሲጅን ያስፈልጋል ማለት ነው። እዚህ ጋር 3 አልሙኒየም 3 ቫለንስ ስላለው 3 ኦክሲጅን ያስፈልጋል ማለት ነው በተዘዋዋሪ። ስለዚህ 3 ኦክሲጅን ኦክሲጅን 2 ቫለንስ ስላለው 2 አልሙኒየም ያስፈልጋል ማለት ነው። ለዚያ ነው አያችሁ እዚህ ይሄንን በቀላሉ ይሄንን ስቴፕ ሳትከተሉ ዝም ብላችሁ አሁን በነገርኳችሁ መሰረት ፎርሙላ መጻፍ ትችላላችሁ። አልሙኒየም 3 መሆኑ ካወቃችሁ ቫለንስ ነበሩ ኦክሲጅን ጋር ቦንድ መስራት ስለሆነ ስለዚህ 3 ያስፈልጋል ማለት ማንኛውም ኤለመንት ካልሙኒየም ጋር ኮምፓውንድ መስራት ከፈለገ 3 ነው መምጣት ያለበት። ማንኛውም ኤለመንት ከኦክሲጅን ጋር ቦንድ መስራት ከሆነ ሁለት ሆኖ ነው መምጣት ያለበት። ይሄንን ነው የምናገረን ማለት ነው። እዚህ ጋር ካልሲየም 2 ስለሆነ ማንኛውም ኤለመንት ከካልሲየም ጋር ቦንድ ለመስራት ሲመጣ 2 ሆኖ ነው መምጣት ያለበት። አያችሁ እዚህ ጋር 2 ካልሲየም እዚህ ይሄን እነዚህ ናቸው ስቴፖቹ ቦንድ እንዴት ኮምፓውንዱ እንደምሰራ ቫለንስ ነምበሩ በጣም ወሳኝ ነው ኮምባይኒንግ ፓወር። አሁን ውሃና ውሃ ከሃይድሮጂንና ኦክሲጅን ነው የሚፈጠረው ካልን ለዚህ ኦክሲጅን ስንት ነው 2 ነው ቫለንስ። ለዚያ ነው 2 ሃይድሮጂን የሚያስፈልገው H2O አይደል የውሃ ኬሚካል ፎርሙላ H2O የሆነው ውሃ 2 ኦክሲጅን 2 ስለሆነ 2 ሃይድሮጂን ስለሚያስፈልገው እነዚህን ሁለቱን አተሞች አንድ ላይ አድርጎ የሚይዝ እንደተነጋገር ነው ቫለንስ ነምበር ይባላል ወይ ኮምባይኒንግ ፓወሩ ማለት ነው። ይሄን ይመስላል የዛሬ ትምህርታችን ደናው